ስብሰባን ተያሰብናት በሆነ ነገር ሎሬቶናለች ግን ወደፊት በሰላም ማሸነፍ ከቻለች በሚል ለማዘጋጀትም ጭምር ነው የትነበርሽ ናት ያው ተታወቃለች ሎሬት ብያለሁ አመሰግናለሁ የትነበርሽ ከፋና ቴሌቪዥን ጋር ለሚኖርሽ ቆይታ ፈቃደኛ ሆነሽ ስለመጣሽ እኔ ደግሞ ለመጀመሪያ ጊዜ በአካል ስመለከትሽ ነው በጣም ደስ ያለኝ እና አመሰግናለሁ እኔም በጣም አመሰግናለሁ እሺ በቅርቡ እንግዲህ የእርቀ ሰላም ኮሚሽን ምክትል ሰብሳቢ ሆነሽ ተመርጠሻል ምንድነው የተለየ ስሜት የፈጠረብሽ ይሄ የእርቀ ሰላም ኮሚሽን አባላት ስብስብ በጣም ጠንካራና ምናልባትም ሀገሪቷ አሉኝ የምትላቸው የቁርጥ ቀን ልጆቿ በተለያየ ዘርፍ አስተዋጽኦ ያደረጉላት ናቸው በፖለቲካ ብቻ ሳይሆን በበጎ አድራጎት በአትሌቲክስ በተለያየ መንገድ ሀገር የሚለውን ኢትዮጵያ የሚለውን ስም ከፍ አድርገው ያሳዩ ሰዎች ናቸውና እኔ እንግዲህ ለምክትል ሰብሳቢነት መታጨቴና ለዛ ቦታ እንድበቃ መደረጌ እኔ ምልክት ነኝ ብዬ ነው ማስበው ሁላችንም 42ታችንም የኮሚሽኑ አባላት ለዚህ ስራ እኩል ተቃሚ እንደሆንን እና እኩል አስተዋጽኦ ማድረግ እንዳለብን የሚያመለክት ነው ትልቁ ስራ ያለው እኛ ጋር አይደለም የኛ ስራ መንገድ የመጥረክ ስራ ነው እርቀ ሰላሙን የሚፈልገው ህዝብ ጋር ነው ትልቁ ስራ ያለው ምናልባት አሁን የእርቀ ሰላም ኮሚቴ ውስጥ ዘው አባላት ውስጥ ያላችሁ ሰዎች አዲስ አበባ ላይ ተሰባስበ ሰው ነው የሚል ነገሮች ይነሳሉ ምንም እንኳን ከተለያየ አካባቢ ቢመጡም እንኳን አብዛኞቹ የሚሰሩ ተቋማቶች ያሉት እዚህ አዲስ አበባ ላይ ናቸው ግጭቶቹ መኳረፎቹ መቃቃሮቹ ያሉት ደግሞ ራቅ ያለ የሀገሪቱ ክፍል አካባቢዎች ናቸውና ይሄ ምናልባት ለሂደታችሁ አስቸጋሪ ሊሆን አይችልም ችግሮቹን ለመፍታት እውነት ነው ታች ነው መከድ ያለበት ያ ማለት ግንኛ ታችኛውን አናውቀው ማለት አይደለም በየስራችን ሃይማኖት አባቶች በስብከታቸው በሃይማኖት ትምርታቸው በረመዳን ጾም በተለያየ መንገድ የፖለቲካ ሰዎች ሁላችንም በአንድም በሌላም መንገድ ከሰሜን ጫፍ እስከ ደቡብ ጫፍ ከመስራቅ ጫፍ እስከ ምዕራብ ጫፍ ሄደን ያየን መረጃውም ያለን የውጭ ዜጎች አይደለም ከውጭ የመጣን ሰዎች አይደለም ያ ማለት ግን በራሳችን መልኡና ሁሉ ነገር ምን ጨርሰው ትክክለኛ በቃ ያበቃልን ፍጹማነን ደግሞ ማለት አይደለም ስተቶች ልንሰራ እንችላለን እንማራለን በተለይ በተለይ ደግሞ አምኖን ካስቀመጠን ህዝብ ብዙ ነገር እንሰማለን እና ያለንና እኛ ጀምረን እኛ የምንጨርሰው ነገር አይኖርም የኛ ስራ መንገድ መጥረግ ነው ትልቁ ስራ ያለው አሁንም ህዝብ ጋር ነውና ሁኔታዎችን ለመረዳት ህዝቡ ጋር መሄድ ያስፈልጋል ትክክል ነው መጀመርም የሚያስፈልገው ከታችኛው የአስተዳደር እርከን ነው የሚል እምነት አለኝ በተረፈ ግን ይሄንን የሚሉ ወገኖች እርግጠኛ ነኝ አግዘው ሙሉ ያደርጉናል ብዬ አስባለሁ በዚህ ሂደት ውስጥ ይሄ ነገር ሊያስቸግረን ይችላል ብለሽ መታሰቢው ነገር አለ እውነት ለመናገር በጣም ብዙ አስቸጋሪ ነገሮች ይኖሩታል ምክንያቱም እርቀ ሰላም ማለት ሁሉም የሚፈልገው ነገር ግን ደግሞ እርቀ ሰላምን ፍለጋ ብዙ ሰዎች በብዙ ብዙ መንገድ የጀመሩት ሰዎች አሉ ግን ከተለያየ አቅጣጫ ነው መንገድ የጀመሩትና እነዛን ሰዎች አቅጣጫዎቻቸውን አስተርቆ ወደ አንድ እንዲመጡ ለማድረግ ከባድ ስራ ይጠይቃል ስለዚህ በሶስት ወር ወይ በአንድ ወር በአንድ ስብሰባ በሁለት ወርክሾፕ እንዲሚጠናቀቅ ነገር አይደለም የእርቅና የሰላም ሂደት በራሱ ሀገራዊ ጠባ ያለው ግለሰባዊ ደግሞ ጠባ ያለው ግለሰብ ካልታረቀ አገር ታርቋል ማለት አይቻልም ስለዚህ ብዙ ነው የኛ ሀገር እድለኞችም ነን ችግሩም እንዳልኩ ብዙ ስለሆነ አንድ ቦታ ያለው ችግር ካንዱ ይለያል ግን ደግሞ እንደመታደል ሆኖ በጣም ሃይማኖት ያለበት ሀገር በጣም በባህል ሀብታም ይሆንን ኦሮሚያ ብትሄድ አባገዳዎች በጣም ትልቅ ተቀባይነት ያላቸው ጋሞ ብትሄድ ካዎች ትልቅ ተቀባይነት ያላቸው ትግራይ ብትሄድ አባይት አዲ በጣም ተቀባይነት ያላቸው ትልቅ ሰዎች አሉ ስለዚህ ምንም እንኳን ይሄ የርቀ ሰላም ስራ በተቀናጀ መንገድ ትልቅ ደረጃ ሄዷል ባይባልም እዛም እዚህም የተጀመሩ ጥቃቅን ስራዎች ለስራችን ግብአት ሆነው የምንፈልገው ደረጃ ላይ ይወስዱናል ብዬ አስባለሁ ህብረተሰቡስ በምን አይነት መንገድ ሊተባበራቸው ይገባል ምን ምትዩ ነገር አለ ለህብረተሰቡ ይሄ በጣም ጥሩ ጥያቄ ነው እርቀ ሰላሙን የሚፈልገው ህዝብ ነው እንግዲህ ብዙ ነገሮች እኛ ገና የምናያቸው ይሆናል ማን ነው የምናስታርቀው መቼ ነው ለምንድን ነው እንዴት ነው የሚለውን እኛ እየተማርን ነው የምንሰራው ሀገራችንን ስለምንወድ ብቻ ህዝባችንን ስለምንወድ ብቻ ነው ይሄንን ኃላፊነት የምንቀበለውና ከስህተቶቻችን እንድንማር እድል በመስጠት ስህተት ደግሞ እንዳንሰራ በማገዝ መረጃ በማቀበልና የምንፈልገውን ረፍት የሚሰጥ
ለሌሎችም አሁን የርቀ ሰላም ሂደት በእኛ አልተጀመረም ደው አፍሪካም ተካሂዷል ሩዋንዳም ተካሂዷል በጣም ብዙ እንከኖች ወይም ደግሞ አሁን አሉታዊ ጎኖች ይወጡለታልና እኛ እንደ ሀገር ቅኝም ስላልተገዛን የራሳችንም የሆነ የሚያኮራ ኢትዮጵያዊነት ማንነት ያለን ሰዎች ነን ብለን ካሰብን ኢትዮጵያዊ በሆነ መንገድ ይሄንን ሀገር በቀል የሆነውን ችግራችንን በሀገር በቀል መዳኒት በዳማ ከሴ ልንፈውሰው ይገባልና ሁላችንም መጀመሪያ እርቅም ይጀምራው ሰላምም ይጀምራው ከራስ ስለሆነ ከራሳችን ጋር በመታረቅ ሌሎችን እድል በመስጠት የምንፈልገውን ብቻ በመስማት ሳይሆን የማንፈልገውን ጭምር በመስማት ዲሞክራሲን በመለማመድና በተለይ ለእውነትና ለፍትህ ቅድሚያ በመስጠት አለባብሶ ሳይሆን ዘላቂ በሆነ ሁኔታ እርቅና ሰላም እንድናመጣ እያንዳንዱ ሰው የሚችለው በጸሎቱ በጉልበቱ በገንዘቡ በእውቀቱ የቻለው ሁሉ እንዲያገዘን በዚህ አጋጣሚ ጥሪ እናቀርባለን። በጣም ነው ማመሰግነው እንደሚሳካልሽ ምንም